የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ክፍል 32 የኸንደቅ ጦርነት። በኸንደቅ ዘመቻ ወቅት የቁረይሽ ጦርና የተወሰኑ የአይሁድ ጉሶችና ግብራበሮቻቸው መዲናን ለማጥቃት ከጦር ሰፈሮቻቸው ወደ መዲና ተንቀሳቀሱ። ልክ በመዲና ዙሪያ የተቆፈረውን ጉድጓድ ወይም ቦይ ሲመለከቱ ያልተጠበቁትና በአረቦች ዘንድ ያልተለመደ ስለነበር ሙስሊሞች ይህንን በማድረጋቸው በእጅጉ ተደነቁ። ከሰራዊቶቹ መሃል የተቆፈረውን ጉድጓድ ለማለፍ ሲሞክሩ ሙስሊም ጦረኞች በፍላጻዎቻቸው ያስቆሟቸዋል። ጉድጓዱ ሲቆፈር የወጣውን አፈር ወደ ጉድጓዱ በመመለስ ለመሻገር ሲሞክሩ ሙስሊሞች ቀስቶቻቸውን እያስወነጨፉ ሲከላከሏቸው ሰራዊቱን የሚመራው አቡ ሱፊያን ምን ማድረግ እንዳለበት ግራ ተጋባ። በዚህም ምክንያት የተቆፈረውን ቦይ ለማለፍ የተሻለ አጋጣሚ መጠባበቅ ግዴታ ሆነባቸው። ሁል ጊዜ ጠዋት ላይ የጠላት ጦረኞች ቦዩን ለመሻገር ተደጋጋሚ ሙከራ ማድረጋቸው አልቀረም። ነገር ግን ብልሆቹ ሙስሊሞች ቀስቶቻቸውን በማስወንጨፍ ሙከራዎቻቸውን ሁሉ መና አስቀረባቸው። ሙስሊሞች በተጠንቀቅ እየተጠባበቁ እየመከቱ ቁረይሾችና አይሁዶችም የተቆፈረውን ቦይ ለመሻገር ሙከራ ማድረጋቸውን ለቀናት ቀጠሉ። አንድ ቀን የተወሰኑ ቁጥር ያላቸው ፈረሰኞች ቦዩን ተሻገሩ። ወዲያውም ጀግናው ጦረኛ አሊ ኢብኑ አቢ ጣሊብና የተወሰኑ ሙስሊሞች ከቁረይሽ ውስጥ ጠንካራ የተባለውን ቡድን ተፋልመው አሸነፏቸው። በዚህም ጊዜ ከሰራዊቱ መካከል የተወሰኑት በመፍራት ከሰራዊቱ ሸሹ። በኸንደቅ ዘመቻ ወቅት ሙስሊሞችና ቁረይሾች በያሉበት በቀስት ፍላጻዎችን ማስወንጨፍ እንጂ በቦዩ ምክንያት ፊት ለፊት ለመዋጋት አልቻሉም ነበር። በደቡባዊ የመዲና ክፍል የሚኖሩ የበኑ ቁረይዛ ጎሳዎች ከሙስሊሞች ጋር ለመኖርና መዲናን በምትጠቃ ጊዜ ደቡባዊ ክፍሉን ለመጠበቅ ሙስሊሞችን ለመርዳት ቃል የተጋቡና የሰላም ስምምነት ያደረጉ ነበሩ። የበኑ ነዲር አይሁዶች 10,000 የሚያህል ሰራዊትን ይዘው በተቆፈረው ጉድጓድ ምክንያት ምንም ማድረግ ስላልቻሉ አንድ መሪ በድብቅ ወደ መዲና ደቡባዊ ክፍል በመግባት የበኑ ቁረይዛ አይሁድ ጎሳ መሪ ሆነውን ካብ ኢብኑ አሰድን ለማግኘት አመራ። ሁለቱም የአይሁድ ጎሳ መሪዎች ወዳጆች ስለነበሩ የሰላም ስምምነቱን ለማፍረስና ሙስሊሞች ላይ ጥቃት ለመሰንዘር ተስማሙ። በዚያን ወቅት ሙስሊሞችን የሚደግፋቸው አንድም ወዳጅ አልነበራቸውም። በሁለቱም በሰሜንና በደቡብ በኩል በጠላት የተከበቡ ነበሩ። ሁሉም ህፃናትና ሴቶች በደቡባዊ አቅጣጫ በበኑ ቁረይዛ አይሁድ ጎሳዎች በኩል ስለሚገኙ ሁኔታው እጅግ አሳሳቢና አስደንጋጭ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም የአይሁዶቹን ሴራ እንደሰሙ የደረሳቸው መረጃ እውነት እንደሆነ ለማረጋገጥ ሁለት ሙስሊሞችን ወደ ስፍራው ላኩ። ሁለቱ የተላኩት ሙስሊሞች ወደ በኑ ቁረይዛ አይሁድ ጎሳዎች ዘንድ በመሄድ ሲጠይቋቸው አይሁዶቹ ስለ ሙስሊሞችና ለነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ንግግሮችን ተናገሩ። የአይሁዶችን የሰላም ስምምነት ማፍረስ የሰሙት አንዳንድ ሙስሊሞች በፍርሃት የጦር ሜዳውን በመልቀቅ ቤተሰቦቻቸውን ለማዳን ፈለጉ። ነቢዩ ሰለላሁ ዐለይሂ ወሰለም ችግሩን ለመፍታት ምን ማድረግ እንዳለባቸው ግራ ተጋብተው ሳለ አላሁ ሱብሓነሁ ወተዓላ ሙስሊሞች ጦርነቱን እንደሚያሸንፉ አበሰራቸው። የተፈጠረውንም ችግር እንዴት መፍታት እንዳለባቸው አሳወቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የብስራት ዜና እንደሰሙ እጅግ ተደስተው ለሁሉም ሙስሊሞች ነገሯቸው። ከዘይድ ጋር 500 ወታደሮችን በማስከተል ሴቶችና ህፃናትን እንዲጠብቁ ወደ ደቡባዊ መዲና አቅጣጫ ላኳቸው። ሶፊያ ረዲየላሁ ዐንሃ ሴቶችንና ህፃናትን ከአይሁድ ሰላዮች ለመጠበቅ ታላቅ ተጋድሎን አድርጋለች። ሙስሊሞችን ለማጥፋት አይነተኛ አጋጣሚ ስለነበር የጠላት ጦረኞች ስራቸውን ሳያጠናቀቁ መሄድ አልፈለጉም። በዚህም ምክንያት
ጦርነቱ ጊዜው እየረዘመ ከ3 ሳምንት በላይ ዘለቀ።